የምስጥ ኔስቶች ወይንም Termite mounds ከአንታርክቲካ በስተቀር ሁሉም አህጉራት ውስጥ ይገኛል። በጣም ብዙ የተርማይት ዝርያዎች ይገኛሉ። እናም አንዳንድ ዝርያዎች ከመሬት በታች ቤታቸውን ሲሰሩ ወይም ኔስታቸውን ሲሰሩ፣ ሌሎቹ ደግሞ ከመሬት በላይ ነው ኔስታቸውን የሚሰሩት። እነዚህ ማውንድስ የሚባሉት ኔስት ማውንድስ ማለት እንደ ትንሽዬ ተራራ ማለት ነው። እነዚህ ማውንድስ እስከ 25 ሜትር ስፋት ሊኖረው ይችላል እና እስከ 9 ሜትር ወደ ላይ ሊረዝም ይችላል። ያ ማለት አንድ የአንድ ፎቅ ቤት ያክላል ማለት ነው። አይደንቅም? እነዚህ ማውንዶች እጅግ በጣም ጠንካራ መዋቅሮች ሲሆኑ ከተፈጨ እንጨት፣ ከምስጦቹ ምራቅ እና ከምስጦቹ ሰገራ ተቀላቅሎ የተሰራ ነው። እጅግ በጣም ብዙ ምስጦች በዓለም ዙሪያ ተሰራጭተው ይገኛሉ። እንዲሁም በዓለም ውስጥ በሙሉ ያሉት ምስጦች ቢመዘኑ ኪሎአቸው ከዓለም ዙሪያ በሙሉ ካሉ ሰዎች ኪሎ እጅግ በላይ ነው። አይደንቅም? የምስጦች መብዛት ግን በጣም ጥሩ ነገር ነው። ምክንያቱም ምስጦች በጣም ጥሩ የሆነ ሚና ነው የሚጫወቱት በተፈጥሮ ውስጥ። ምን መሰላችሁ ምስጦች የሚሰሩት? የሞቱትን እንጨቶች፣ ሳሮች እና ሌሎች እጽዋትን ይመገባሉ። ስለዚህ አካባቢውን ያጸዳሉ ማለት ነው። ምስጦች ባይኖሩ ኖሮ እጅግ በጣም ቆሻሻና ብዙ የበሰበሰ እንጨትና ሳር ያለበት አካባቢ ነበረ የሚኖረን። የተርማይቶች አንድ መጥፎ ጎን ግን ሰዎች ከሚኖሩበት አካባቢ ሲገኙ እጅግ በጣም ብዙ ጉዳት ሊያደርሱ ይችላሉ። በተለይም ከእንጨት የተሰሩ ቤቶችና ከእንጨት የተሰሩ የቤት ቁሳቁሶች ላይ። እንደውም ዝምተኛ አጥፊ ተብለው ይጠራሉ። ለምን መሰላችሁ? በሚያጠፉበት ጊዜ ወይንም ቤቶችን እንጨቶችን በሚበሉበት ጊዜ ምንም አይሰሙም እና ከባድ ጉዳት ከደረሰ በኋላ ነው ምስጥ እንዳለ የሚታወቀው። ተርማይትስ በጣም ታታሪ ትናንሽ ሰራተኞች ናቸው። መብላትም ሆነ ስራቸው መስራት በጭራሽ አያቆሙም። ማለትም ሳምንቱ ሙሉ ለ24 ሰዓት በቀን ይመገባሉ። ካለ ምንም ረፍት ቀንና ሌሊት ሙሉ ስራ መስራት ታስቡታላችሁ? እነዚህ ተርማይቶች ሶሻል ኢንሴክቶች ናቸው። ማለትም በኮሎኒ ውስጥ ነው የሚኖሩት። አንድ ላይ ልጆቻቸውን ያሳድጋሉ እና ስራቸውንም አብረው ይሰራሉ። ሁሉም ተርማይቶች ውስን የሆነ ስራ አላቸው። ወርከር ተርማይትስ የሚባሉት ስራቸው ተርማይት ማውንዱን መገንባት እና መጠገን ነው። በተጨማሪም ምግብ ፍለጋ ውጪ መውጣት ወይንም ፎሬጂንግ ነው። ሶልጀር ተርማይትስ የሚባሉት ሶልጀር ማለት ወታደር ነው። የእነሱ ስራ ደግሞ ተርማይት ማውንዱን ከጠላት መጠበቅ እና መከላከል ነው። ብዙ ጊዜ የመግቢያ በሩ ጋር ነው የሚገኙት። ሹልና ጠንካራ አፋቸውን በመጠቀም የተለያዩ ጠላቶቻቸውን ያባርራሉ። በተጨማሪ ጠላቶቻቸው ወይንም ሌሎች አደጋ ነገሮችን ሲመለከቱ በጭንቅላታቸው ተርማይት ማውንዱን በመግጨት ውስጥ ለሚገኙት ተርማይቶች የማስጠንቀቂያ ምልክት ይልካሉ። ተርማይቶችን የሚያጠቁ እንስሶች አንዳንድ ጉንዳኖች፣ አንት ኢተርስ የሚባሉ ተርማይት የሚበሉ እንስሶች፣ ተርማይት የሚበሉ ወፎች እና አንዳንድ ቦታ የሚገኙ ሰዎችም ተርማይትን መመገብ ይወዳሉ። ጥሩ የፕሮቲን ምንጭ ናቸው ብለው ያስባሉ። እናንተ ተርማይት ለመብላት ታስባላችሁ? አንዳንድ ልዩ ወርከሮችና ልዩ ሶልጀሮች እንቁላሉንና ትናንሽ ኒምፎችን ወይንም ትናንሽ ተርማይት ልጆችን ይንከባከባሉ። እንደምታዩት እነዚህ ትናንሽ ተርማይት ኒምፎች የትላልቆቹን ተርማይት መልክ የያዙ ናቸው።
ግን ትንሽ ናቸው። ስለዚህ ተርማይቶች incomplete metamorphosis ነው የሚያካሄዱት። worker እና soldier ተርማይቶች ሴትም ወንድም ሊሆኑ ይችላሉ። ነገር ግን ሁለቱም መሃን ናቸው ማለትም ልጅ መውለድ አይችሉም በተጨማሪም ክንፍ የላቸው። ሌላው የሚደንቀው ነገር ደግሞ እነዚህ worker እና soldier termite አይን ቢኖራቸው ማየት ግን አይችሉም። አይነ ስውር ናቸው። ያም የሆነው አብዛኛውን ጊዜ መሬት ስር ስለሆነ ጊዜያቸው የሚያሳልፉት ማየት አያስፈልጋቸውም። በዛ ላይ የፀሐይ ብርሃንም አይወዱም። ነገር ግን ንጉስ ተርማይት ወይንም ኪንግ ተርማይት እና ንግስት ተርማይት ወይንም ኩዊን ተርማይቶቹ አይናቸው ማየት ይችላል። ለምን መሰላችሁ? ንጉስ ተርማይት እና ንግስት ተርማይት ልጅ መውለድ ይችላሉ። እናም ግንኙነት ማድረግ አለባቸው ወይንም ሜት ማድረግ አለባቸው። ስለዚህ ተፈላልገው መገናኘት አለባቸው። ለዛም ነው አይናቸው የሚሰራው። ኩዊን ተርማይቷ እጅግ በጣም የምትደንቅ ናት። አንድ ኮሎኒ ውስጥ አንድ ኩዊን ተርማይት ነው ያለችው። እናም እድሜዋ ደግሞ ከ25 እስከ 50 ዓመት ልትኖር ትችላለች። አይደንቅም? እቺ ኩዊን ተርማይት ደግሞ እንቁላል መጣል ነው ስራዋ። በየሶስት ሰከንድ አንድ እንቁላል ትጥላለች። ይሄም ማለት በአንድ ቀን ውስጥ ከ30,000 በላይ እንቁላል መጣል ትችላለች። አይደንቅም? ኩዊኗ በጣም ብዙ እንቁላል ስለምትጥል የተርማይት ማውንድ በጣም ቶሎ ነው የሚያድገው እና በጣም ትልቅ መሆን ይችላል። አንዳንድ ተርማይት ማውንዶች ከ3 ሚሊዮን በላይ ተርማይቶች በውስጣቸው ይገኛል። ኪንግ ወይንም ኩዊን ተርማይቶቹ ሲሞቱ ደግሞ ወርከር ተርማይቶቹ አንድ የተርማይት ኒምፍ ይመርጡና ያ ተርማይት ወደ ኪንግ ወይንም ወደ ኩዊን ይቀየራል። እነዚህ ወደ ኪንግ ወይንም ወደ ኩዊን ተርማይት የሚቀየሩት ኒምፎች ክንፍ ሊኖራቸው ይችላል። ክንፉም የሚያገለግለው እነዚህ ኩዊንና ኪንጎች ወደ አዲስ ቦታ በረው ሄደው አዲስ ኮሎኒ እንዲመሰረቱ ይረዳቸዋል። አዲስ ኮሎኒም ከመሰረቱ በኋላ ክንፋቸው ስለማያስፈልግ ይረግፋል። ስለዚህ የመዋለድ ሂደቱ መቼም አያቆምም። ተርማይቶች እጅግ በጣም የሚደነቁ መሐንዲሶች ናቸው። በጣም ብዙ ሆነው አብረው ስለሚኖሩ የሚሰሩት ማውንድ በቂ አየር ማስገባት አለበት። እናም ተስማሚ የሆነ የአየር ሁኔታ ወይንም ቴምፕሬቸር ሊኖረው ይገባል። በቂ የአየር ስርጭት እንዲኖር እነዚህ ብልህ ተርማይቶች ትናንሽ የሆኑ አየር ማስገቢያና ማስወጫ ቀዳዳዎች በማውንድ ውስጥ ይገነባሉ። ታዲያ እነዚህን ማውንዶች መገንባት 4-5 ዓመት ሊፈጅባቸው ይችላል። ነገር ግን አንድ ኃይለኛ ዝናብ ሊያፈርስባቸውም ይችላል። ለዛም ነው ተርማይቶች አብዛኛውን ጊዜ ግንባታና ጥገና ላይ ጊዜያቸውን የሚያሳልፉት። እነዚህ ድንቅ የሆኑ ተርማይት ማውንዶች በኢንጂነሮች እና በመሐንዲሶች እንደተጠኑ ነው። ለምን ይመስላችኋል? ምክንያቱም የነዚህን ብልህ የሆኑ ኢንሴክቶች የግንባታ ሂደት እና ዘዴ ለማወቅ ስለፈለጉ ነው።